በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወራት አሳት ብሩክ መዓልቱ ተሳቱ ሰዓት ወምዜቱ የሰብ ወአመ አሚሩ በዛቲ ለታስተር ወተ ኤልያስ ነቢ ቅድመ እስራኤል ስመ ዝንቱ ኤልያስ ቀናኢ እምዘመደ ሌዊ ውእቱ ወስመ አቦሁ ኢያስሙዩ ወስማ ለእሙ ቶና። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የታኅሳስ ወር የቀኑ ሰዓት 9 ሲሆን ከእንግዲህም ይጨምራል። በዚችም በታኅሳስ አንድ ቀን በእስራኤል ፊት ነቢይ ኤልያስ የተገለጠበት ነው። ይህ ቀናኢ ኤልያስ ከሌዊ ወገን የሆነ የአባቱ ስም ኢያስኑዩ የእናቱም ስሟ ቶና ነው። ስለ እርሱም እንዲህ ተነገረ። በተወለደ ጊዜ ብርሃንን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፋንታ በእሳት ሲጠቀልሉት አባቱ አየ። እርሱም ወደ ኢየሩሳሌም መጥቶ ይህንን ለካህናቱ ነገራቸው። እነርሱም ማደሪያው በብርሃን ውስጥ ይሆን በቃሉም የሚቆርጥ ይሆን ወይም እስራኤልን በሰይፍና በእሳት እየቀጣ ይገዛቸው ይሆን ተባባሉ። በእስራኤል ንጉሥ በአካብና በሚስቱ በኤልዛቤል በልጇም በአካዝያስም ዘመን ያደረገው የታምራቱ ዜና በመጽሐፈ ነገሥት ተጽፏል። ወደ ሰማይ ያረገበት ዜናው ግን በጥር ወር በስድስት ቀን ተጽፏል። በኋላ ጊዜም ስለሚሆነው ሞቱ ራእይን በሕይወቱ ያየ ዮሐንስ ከሄኖክ ጋር እንደሚመጣና ሐሳዌ መሲሕ እንደሚቃወሙ ታምራትንም እንደሚያደርጉ ተናግሯል። ሁለቱ የዘይት እንጨቶች በምድር ላይ የተሾሙ በእግዚአብሔር ፊት የሚያበሩ ሁለት መብራቶች ናቸው አለ። ከጠላቶቻቸው ወገን ሊጣላቸው የወደደውን እሳት ከአፋቸው መጣ ታጠፋቸዋለች። የሚጠሏቸው እንዲህ ይጠባሉ። ትንቢት የሚናገሩበት ወራት በምድር ላይ ዝናም እንዳይዘንብ ይዘጓት ዘንድ በሰማይ ላይ ስልጣን አላቸውና ዳግመኛም ደምን ያደርጉት ዘንድ በውሃው ላይ ስልጣን አላቸው። የፈለጉትን ያህል በመቅሰፍቱ ሁሉ በምድር ያስጨንቋታል። ምስክርነታቸውና ትንቢታቸው ከፈጸሙ በኋላ ከባህር የወጣው አውሬ ከእሳቸው ጋር ይጣላል፣ ድል ነስቶም ይገድላቸዋል። እስከሬናቸው ፈጥሞ በምትባል በታላቂቱ ሀገር ያስጥለዋል። ይችውም በምስጢር ሰዶም ግብፅ የተባለች ጌታቸው የተሰቀለባት ናት። አስከሬናቸውም ሕዝብና አሕዛብ በሀገር ያሉ ነገዶች ሶስት ቀን ተኩል ያዩታል። አስከሬናቸውንም በመቃብር ይቀብሩት ዘንድ አያሰናብቱም። በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል። እርስ በርሳቸውም በደስታ እጅ መንሻ ይሰጣጣሉ። እሊህ ሁለቱ ነቢያት በምድር የሚኖሩ ሰዎች መከራ አጽንተውባቸዋልና ይላሉ። ከሶስት ቀን ተኩል በኋላ ከእግዚአብሔር ዘንድ የሕይወት መንፈስ መታ ታድናቸዋለች። ተነስተው በእግራቸው ይቆማሉ። በሚያዩቸው ላይም ጽኑ ፍርሃት ይሆናል። ከወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚህ በኋላ ጠላቶቻቸው እያዩቸው በደመና ያርጋሉ። በዚያችም ሰዓት ጽኑ መነዋወጥ ይሆናል። የዚያችም ሀገር አስረኛ እጇ ይጠፋል። በዚያም መነዋወጥ 7000 ሰዎች ይሞታሉ። የቀሩት ግን ደንግጠው የሰማይ አምላክን ፈጽሞ ያመሰግናሉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አራጌ ሰማይ ላዕርፎ ሕይወተ ዓለም ምድራዊ በተናግፎ በእንተ ምግባሩ ምንንት ለአከ አብ እንተ ትዘልፎ እስመነሰት ከምራማተ ወቀጥቀት ከግልፎ ወስበስፋቲከ ኤልያስ ተሰባይ ከእፎ ምስለ ኤልያስ ሰማይ ዘለጎመ ከመያዝን ዝናመ ብሰረግላ በርህ ንኢ ከመተባርኪ ዓለመ ማርያም ጸጋቢት ለምእመናንኪ ሰላም እለ ክህላ ከናፍርኪ አፈነደ እሳት ስኤመ ይረስያ ማይሌተነ ሀቤሆን ጥዑመ ወበዛቲ ዕለት አይረፈ ናቡቴ እስራኤላዊ እስመ ለዝንቱ ናቡቴ ወቱ አጸደ ወይን ውስተ ጥቃ ቤቱ ለአክዓብ ንጉሰ ሰማርያ ወይቤሎ አክዓብ ለናቡቴ ሀበኒ ዘንተ አጸደ ወይንከ ይኩነኒ አጸደ
حامل اسم كروب وقلتو لبيتي ويهواني عصر دوي ووك عصر دوين كالا بزيتش ملاد يسرائيل عوي ناوتي رفتو نوغيه ناوتي بسما رياو نبوز باكاب بيت عتقرب يوين عتقرب نبرو عكاب ناوتي لبيتي كرنو نايت عتقرب وطايبون ايزن يين يوين بوتا هين ستاي كسو يمشان ليلا يوين بوتا ستاها لواغون تشاع اندوانا يزين يوين بوتا هين شيا جوالك ستاها لي تاكل بوتا يهونين عالو ناوتين ناكابن ياباتو جين رست ستزن اندي هالنا غير اكزيابير ايام تابين عالو اكابن ازنو اهيدا فيتونم تاكنانو دمن يتاوتنيا اهلم على بلا ميستو إلزابيلا ورزو قبطا اهل يمات بلا من هناك من هناك امياسا الزنس من دنو على تشو يا إزرائيل أي سونا وتين يوين هين بوتا واغاشي دليت ودم دهونا سرسوف عنتا ليلا بوتا ستحل بيه بنقرو يا باتين رس عال ستهم بلون يالدنا سلزين يازن كتالا ميشتو إلزابيلن زاري اندي يمتادرك أنت إسرائيل نقصات شونا هيني أونم تنستخ إهل بلا راسينم عاصلا لبونا هم دسي بلو إزرائيل سو إناوتين بوتا أني ستعلو عالتشو باكاب سن لبدابي سخال ما هيتمو أتما يكين لبدابي كناوتي غارا ودمين ورو ودزيا هاقر ألقوشينا ودزيا شاقر شماك اللوت لاكتشات يزياتشو دبداب بيك على نديه يميل نوصوه من صومون عوتينم بهزو في تاسكم توتي هاست مسكروشين وغولات صوتشين عسنا السبت زيابيرن سدبكو نقوسنم رقمكو بلو يمسكرو بات ككتما ودوج عوتتو بدنجا وقرونا ويوغروتنا يموت يميل نو እንዲህም በግፍ ኤልዛቤ አስገደለችው ለእግዚአብሔር ምስጋና ይሁን ያንም በዚህ ጸሎት ይማረን አሜን ሰላም ለናውቲ በፍቅር አህቲ አጸዱ ንጉስ አካብ ሰው ይዘዘ ለፈቃዱ እስማ ቅተሎ በግፍ እስመ ከመዝል ማዱ አጽናት ግፋ ደሙ በፍርሃ በፍትሃ ፈጣሪ አህዱ መንግስተ ሰምልክ እና እምኩሉ ትዝምዱ وزاتي إلى هيرف أو كدوس بيتروس إبسكوبو زاغر غازا وزنتو مهاجر روحا مزمد كوران وزيتشم كان كدوس عباتي غازا إبسكوبو بيتروس عرفا يهم روحا كمي ببال أغل كر كالاتشو وغن نو يشوه موهم زن ولاجو تولا نقوستي وروس يوسا تتسوغي شومتنا كبران استيطالان الدربان بوزوم አዳራጁስ በጾም በጸሎት በሰጊ ተጠምዶ ኖረ ከሱን ጋራ የፋርስ ሀገር ሰማይታት ጋራ ሰማይታት ስጋ አብሮት አለ በዚያንም ጊዜ ነው 20 አመት ነው ለዚያም በኋላ ገዳማት ወደ አንዱ ገዳም ሄዶ መነኮሰና ጽኑ ተጋድሎንም ተጋደለ የክርስቲናንም የክርስቲናውና የተጋድሎንም ዜና በተሰማ ጊዜ ያለ ፈቃድ ወስደው ጋዛ በመትባል ሀገር ባውራጇ ሁሉ ላይ ኤፒስኮፖስነት ሾሙት ስለርሱም የቁርባንን ቅዳሴ በሚቀድስ ጊዜ ክርስቶስ ሲፈትስ አይሉ እስቲ መላው ድረስ ብዙ ደም እንደሚፈስ ተነገረ የቅዱስ ያዕቆብ ዘግሙድን ስጋ ወደ እርሱ ወስዶ የኢየሩሳሌም ገዳማት ባንዱ ገዳም ኖረ ከሃዲው መርቀያን ዘመንም ወደ ግብጽ ሀገር ሸሽ የቅዱስ ያዕቆብንም ስጋ ከርሱ ጋር አብሮ ነበር በዚያን ጥቂት ጊዜ ኖረ ባንዲት ለተም መስዋዕት አዘጋጅቶ እርሱ ሲቀድስ ቆመው የነበሩ ህዝብ እርስ በርሳቸው ይነጋገሩ ነበር በቅዳሴ ቁርባን ጊዜ ቅዱስ ጴጥሮስ አልገሰጻቸው የእግዚአብሔር መልአክ አይቶ ወደ ታች ሊወረውሮ ወዶ ከመ ከመካከላቸው አንስቶ ያዘው ግን ታገስተው እርሱ እነርሱን ነገሰት አፍሯቸው ነው አቅሯቸዋልና የካዲው መርቀያን ዘመን በተፈጸመ ጊዜ ወደ ፍልስጤም ምድር ተመልሶ አብያተ ክርስቲያናትን አጠናከረ ከግብጻዊ አባ ኢሳይያስ
قرأت جن عن زين ونبدا نقص زينون زين بتسمى جزين نقصون يا يودد أرسوجن على ودد أو كزيا كلا فيو كل جيش نبرنا كزيم بوالا قاول كمي بالا قد على تشادر سو بزيا تكمت اي تمسكنا اي سماي تات فسامي هنا يلي كفا فاسات بيتروس باعلو بدرس اكزي قربانين كداسي سرا كدوس بيتروسم تقلس اللتنا كبري قواب ناقي تاتشين يسو كرسوس ودرسو تمتازين يتارها لالو كزيا بز كزيا تشو كان ودي يرفتو جيزي عند درس أو خزون تراتشو نابك ناتشو إيمانو تنديس أنو أززاتشو كزين بوالا جو تشون زرغتو نمسون لغزيابير إيج ست لغزيابير مسغانا يهون نيانم بسالو زي مارم بركتو كنيا غراترون لزرادو آمين سلام لبيتروس بحث ودك نزل قول وويت أملا زتكلا انزيك إدسك داسي زب انتي أهو تأهي لبجزي فتتو منك آهبس فالفالة دم ملكوت سكا مالع سعيلة وزاتي لدى يرفع بكردوس يوحان نسيك بباسا زاقر اسكندريا ووتو مولكو ملابو لك أنا بباسا سلاسا وزيت شكان اسكندريا هاجر لك بباسا كردوس أبا في عنس عرف أسوم لباتو لك أنا بباسا سلاسا نيانو يهم يكبر كاسس يوانا يجامنو دي هاجر سونا بزمانو مكردوسا سمايتا دي سرقي سنة يباقوس بيدا كريسيانا جويس تسرق داقمين يان ያው ኪርና ዮሐንስ ቤተክርስቲያን በመሰብሰቢያ ከጥራተ ገ ተሰራች ያነጻቸው ስሙ እንድርያስ የሚባል እግዚአብሔርን ይፈራ ያዕቆባዊ አንድ የግብፅ ሰው ነው። እርሱ ለመርዋን ልጅ ለገዢው ለንጉስ አብደል ጸሐፊው ነው። ይህም አባ ዮሐንስ የወንጌላዊ ቅዱስ ማርቆስን ቤተክርስቲያን በእስክንድርያ ሀገር በታወቀ ቀምስ በሚባል ቦታ የሰራ ነው። በዚህ በንጉስ አብደል ዘመንም ሶስት ዓመት ያህል ጽኑ ረሃብ ሆነ። ይህም አባ ለድሆች ለጦም አዳሪዎች እና ለችግረኞች የሚያስብ ሆነ። በየሳምንቱም አራት ጊዜ ወርቅና ብር እንጀራ ይሰጣቸዋል። አብዝቶ የሚራራ መመጽወትን የሚወድ በጎ ስራዎችን የሚሰራ ነውና በዘመኑ ንጉስ ይዜድ መሞቶ በርሱ ፋንታ መርዋን ነገሰ። ይህም አባት በማርቆስ ወንበር 9 ዓመት ኖረ በሰላምም አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን በረከቱ ከኛ ጋር ትኑር ለዘላለም አሜን። ወዛቲ ሰላም ለዮሐንስ ሊቀ ጳጳሳት በሲመቱ በወረቱ በሃይማኖቱ በስመ ማርቆስ አነጸ ቤተ ክርስቲያን አመ እብሪቱ በለተፈለሰ ማለም ዝንቱ ለበትርያርክ አትናቴዎስ ስውር እረፍቱ። ወዛቲ ዕለት አይረፈ አብ ቅዱስ አትናቴዎስ ሊቀ ጳጳሳት ዘሀገረ እስክንድርያ። በዚችን ቀን የእስክንድርያ ሊቀ ጳጳሳት ቅዱስ አባት አትናቴዎስ አረፈ። እርሱም ጳውሎስ የተባለ የቂስ መክረ ልጅ የከሊል ልጅ ነው። እርሱም ለአባቶች ሊቃነ ጳጳሳት 76ኛ ነው። ዳግመኛ የጴጥሮስ የያዕቆብ የመነኮስ ኤልያስ የንጉሥ ሮሞን እናት የቤርሳቤ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ የሊህም ቅዱሳን በረከት ከኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ተሰውር ለታሕሳስ በዛቲ ዕለት ገብረ ሎሙ እግዚአብሔር ኃይለ ለሰለስቱ ደቂቅ ሎሙንቱ አናንያ ወአዛርያ ወሚሳኤል ውሉሉ ለኢዮአቄም ንጉሥ ይሁዳ እለጽዮም ናቡከ ደነጾር ምስለ አቡሆሙ ወአልሐቆሙ ውስተ ቤቱ። ወዛቲ ዕለት ኮነ ሰማዕተ ቅዱስ አውክያኖስ ወውእቱ ተፈጸመ ሩጸቶ ወአቀበ ሃይማኖቶ። ወዛቲ ዕለት ተስካሮሙ ለቅዱሳን ሰማዕታት ዘአቅረብኩ ማኅሌተ አዘኪረ የአእላፈ ምልዕተ ጸሎተ ዘልፈ ለለአነብብ ተወክብ ዘንዴቴ መጽሐፍን ተረሰከ እግዚኦ ጸርቀ ምልዕተ ውኩፈ ምልዕተ ብሁላን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኩ ወይዛቲ ምክንያት እስከ አረጋዊ ዲቆኑ ስጻን ለዘጻፎ መከርታት ለዘጻፎ እንዘይደርስ ለዛንሆ ወለዘተርጎም ልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ ወጸሎተ እሞ ማርያም አረቂተ ሁሉ ባይስ
ክቡር ይማረና ኢየሱስ ክርስቶስ አነሳስቶናስ ጀመረ ጀምሮ ለአስተምን ለሎሪ ጀት ክብር ምስጋና ይባው ለቅዱሳን አባቶቻችን ለቅዱሳን እናቶቻችን ረድኤታቸው በረከታቸው ሁላችን ላይ ይደርብን ይቆየን።